ሽባሎን በስቲ እኔ ሽባሎን ድገምስቲ እኔ ሽባሎን እኔ ቆን ዛሬ ሳይሽ ቆመሻን እንጂ ሙሉ ግራ ፓርቲሽ ተይንደስ ትነሽ እግሪሽ እጅሽ ወገብሽ እውነት ነው እህ እውነት ነው የት ነው ቤትሽ አንቺ ከቴፒ ነው የመጣሁት እህ ከቴፒ ነው የመጣሁት ከቴፒ ነው የመጣሽው አዎ ከቴፒ መጣሻል አዎ እዚህ ካሜራ መጣሽ ከማገረም ተሽሙ እንዴና ዳመጣችኝ ተኝቼ ያለውዳ አብራችሁ መጣችሁ ነው አዎ እሺ አንዴ ቆም እስቲ ለሷ እንዴ ቢያት ነካ ነካ አርገ እንዴ ቢያት ሽባቶኝም ቢያት ሽባቶኝም በኢየሱስ እሺ አንቺን ትፈወሻለሽ አሜን በኢየሱስ አንቺን ትፈወሻለሽ አንቺን ትፈወሻለሽ እኔም ልጅ ወልዳለሁ በ እኔም ልጅ ወልዳለሁ በኢየሱስ ክብር ለጌታ ደልታ በምድራይ በረከት እስከጥግ ይባረካሉ እንደሰው ሮጨ ሳይሆን ነግጄ ሳይሆን ወደታች ቆፍራለሁ ወደታች ከዛስ ይቆፍራለሁ ከዚህ እንደርኩ ይቆፍራለሁ አገኛለሁ ወርቆች ማዕድናት ወደ እጄ አንተስ ዋና ሙያ ምንድነው ማዕድን ነው መሰረው ግን እስካሁን ድረስ ክብር ለጌታ በደም ስሙ በኢትዮጵያ ውስጥ ያልተማረ ሀብታም እየ ነው የሚሆነው አንተ አልተማርከም አብዙ አልተማርከም ሄድን ሀብታም ሆናል አንዳንድ ወርድ ታቃላቸው ወደ ሲናገር የኔ አይታረም ብያቸዋለሁ እዚህ ጋር አንድ ዶክመንት አይታይ ባይማርም ሀብታም ሰው አደርጋለሁ እኛ ምናቀው ያልተማረ ሰው በዚህ በአስቸጋሪ ዘመን እኔ በርስ ቁጭ ወዚህ ጋር እግሬ እንዲያርክ ዝምብሬ እኔ ያለው ቃልዮት ቤተክርስቲያን አይዘጋም አይበደርም እራሴ ይቆማለሁ እነሳለሁ ሰዎች ገንዘቡን አንፈልግ እሱ አንፈልግ ብሎ አንተን ዞር አድርጓል አዎ ዳር ላይ አርጓል ዳር አድርጓል አሁን ቆይ ይሄው ጋቢና አንተን ነው የምትሆነው አሜን ለጌታ ደልታ ጨብጨባ ሌሎቹን አንስቶ አንተን ተበቀ መቼ ነው ይቀራል ትጎበኛ ዋለ እሱን ኢሊጅ ይዟል እግዚአብሔር አይፈርድም ያለ ነው ቅናቱ ለጌታ ቤት ነው ኢየሱስ ትንሽ ቢማር ኢየሱስ ኢንጂነር ቢሆን
ይሄ ሰው የሆነ ወደ ቢሆን እኔ እንጃ ያውል በረከቲ ምን እንደሆነ ይዛን ስርቼል ቤተክርስቲያን አቅም ቢፈቅደኝ ቢሳካልኝ ብቻ ይሰራሉ ብዬ የቸርችን ቸርቹን ካልወትን ይሰራሉ በቃ የኔ ወዳጅ ወዳጄ ኑሮ የባንተጄ ባንተ እስከምሸኝ ድረስ እቾክላሉ እንዳትል ሁለት ቀን ይሁን ሶስት ቀን ይሁን አራት ቀን ይሁን አምስት ቀን ይሁን ጌስታውስኛ ጋር አብረን እንጾማለን እንጸልያለን ጌታ መልካም ያደርጋል አሜን በኃይል ተሞልተን እኔ ጊዜ ደርሶ እስከምል ድረስ አትከራከርም ራሱ ቅባቱ ማን ነው መስራው ስራ አለ ምንም እንዳታወራ አሁን ጋቢና ሰጥቻለሁ አሜን እስ ኢኔብል ኢኔ አንዴ ወጥቻለሁ አልወርድም በል አንዴ ወጥቻለሁ አልወርድም ሁን በቃዛ ሃሌሉያ እሱ ሁለት እጅ ከፈርሳንደ ከዚህ በኋላ ለቤተሰቦች አስፈልጋጊ አሜን ለመንግስት አስፈልጋጊ አሜን ለሀገር አስፈልጋጊ ለቸርች አስፈልጋጊ አሜን እሱ እኔ በስቲን እኔ ተራሰው አይደለም ተራሰው አይደለም ተራሰው አይደለም ተራሰው አይደለም ያው ይሳካላችሁ አሜን እንዴት ነሽ እንዴት ነሽ እሱ ለኔ እትሽናት በጣም የገረመኝ እንግዲህ ሀከሞች ምን አሉሽ? ተመርመሬ ኩላልት ተጠራለኝና ለ14 ቀን መርፌ ሰጡኝ። መርፌ ከወሰርኩ በኋላ እየታከምኩ ያለ ደሞ ሌላ ዶክተር አለ። እሱ ዶክተር ጋር ሂጂ ይሻልሻል እሱ ጋር አሉኝ። እሺ ብዬ ዶክተሩ ጋር ሲሄድ ሙሉ ምርመራ አረግሻለሁና 2500 ብር ክፈ ያለኝ 2500 ብር ከፈልኩለት። ምርመራ ካደረገ በኋላ ኩላልትሽም ቀደም ኩላሊት ኩላሊት አለ ነው ያለኝ። እሱ ደሞ አሁን ኩላሊት የለም ኖርማል ነሽ ድንገት ነርብ ከሆነ ነው ብሎ መድኃኒትና መርፌ ሰጠኝ። እየታከምኩሳ እንደ ድንገት ይዛኝ ዳይታኝ እንደ ድንገት በቃ እንዲተኝተሽ ይያለሽማ ጥየሻለ ድን ብላ ይዛኝ መጣች። በጣም የገረመልኝ ገራሱ አሁን የምትናገረው ነገር እሱ አልተናገረች እሱ አልተናገረች ሀከሞች ማይቢ ነርቭ ይያሏትና እኔ እሷ ቁጭ ብላ ያለች ሽባ ስትሆን ነው ያየዋት። አሁን ደሞ ጌታ እንዲብሎኛ ሙሉ በሙሉ ፈውሽሻለሁ። አሜን። ቻው ተፈውሰሻል። ቻው። ደለሶ አይታል አዎ ዝም ብለ ወደዝም እይ ወደዝም እይ ወደዛም እይ ወደዛም እይ ዝም ብለ እሺ ዘማሬ ካ እግዚአብሔር ሆይ በርሲ እግዚአብሔር ሆይ አንተ ሁሉን ትችላለህ ሁሉን ትችላለህ እኔ አልሞትም በርሲ እኔ አልሞትም የት ነው አንተ ሀገሬ አሁን እዚህ ብራዩ እህ ብራዩ ነኝ እይ ወደዚህ እይ ሶ እንደሚያስፈራራ አዎ አንተ የሆነ ሚከተል መንፈስ አያለሁ የሚከተል መንፈስ አያለሁ አዎ በጣም ፈሪ ሆነሃል አዎ ና እኔ ጋር እስቲ ያንተ ሚሴጅ ይሄ ነው የህዝብ ልብ ሁሉ ሰጥቼልሃለሁ አሜን አሜን ያ ማውጫ ይታያል ይሄ ማውጫ ይታያል አዎ ይሄ ማውጫ ይታያል አዎ አይቻ ያ ማጫ ይታያል አሁን ይታያል ሰመኑን ብትል ደቡብን ብትል ምስራቅን ብትል በኢትዮጵያ ብትል ከደቡብ ብትል አሜን ይሄ ብር አልፈ እንደምትይ ብሮች ከፍቻለሁ አሜን ብሮችን ከፍቻለሁ ትውልድ ሰጥቻለሁ አሜን አሁን ጊዜ ደርሷል አሜን ሂድ ጀምር አሜን አውቀሃል አሜን ቻው አሜን እንታጭቀባለ ጌታ
ናዙሩስ ወደ ጉባይ በዚህ ጉባኤ የማይወደድ ልንገራችሁ ሶሶን እንደሚያሳድድ ሶሶን እንደሚያስፈራራ እራሱ መንፈሱ አንተን ያስፈራራል እ ትክክል ነው አንድ ልክ እሱ ኮት እንደሚያወልቅ ይሄ መንፈስ ከዛሬ ጀምሮ አቤት አንተ ሁሉ ስጋት ምንድነው ማታ ማታ ሲተኛ ትፈራለህ መንፈሱ ስለሚያስጠነቅቅ ቤተሰቦችም እንደዛው ናቸው ታው ዛሬ አሁን በእግዚአብሔር ግባ ተኛ አንድ መንፈስ ድጋሚ አንተ ጋር ይመጣ አሜን ሌላ ክፉ መንፈስ አይመጣም አሜን ራእይ ታያለ አሜን ትንቢት ይናገራል አሜን ቃል ትሰብካለ አሜን ነገር ይቀየራል አሜን ሁለተኛ ነገር አሜን የሆነ ምረት ያለ ቦታ ያለው አዎ ችግር አለ ቦታው ላይ ችግር አወ ገና ቦታ ገዝቼ ገና ቤት አልተሰራውበት አንሰራም አዎ እነዚህ የሊመጣ ያለው ክስ ያለው የመጀመሪያ ክሱ ይዘጋል አሜን ሁለተኛ ነገር ፍራኦል ላይ ፍራኦል ልጄ ነው ወንድ ልጄ ነው እህ ወንድ ልጄ ነው አሜሪካ ገብቼ አየው አሜን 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 አሜሪካ አየው አሜን ቀጥሎ ደሞ ዲቦራ አየዋት አሜን የመጀመሪያ ልጄ ናት ሁለቱም አሜሪካ ሲሄዱ አይቻለሁ አሜን እልልታ ጭብጨባ ለጌታ አህመድ በጣም ይገርመልኝ ገነ ዮነሱ አረ ነብየ ቦታ ጉዳይ አለ ምረት ጉዳይ አለ ጸልይ ብሎ እንኳን አይደለምኩ እኔ ወይ ነው ይገርመኝ ሁለተኛ ነገር አረ ዮነ መንፈስ ጎ ማታ ማታ መጥቶ አስጨንቀኝ ብሎኝ እንኳን አይደለምኩ አሃ ብሎኝ አይደለም እሱ አረ መንፈሱ አስጨንቀኝ ማታ ማታ ብሎኝ አይደለም አዎ ትክክል እሱ አላለም አዎ እሱ ማለት ይለኛል አረ ዮነ ቦታ ገዝቼ ነበር ብሎኝ አይደለም አላለም አራ ፍራኦል ምባል ልጅ አለ ምንሻ ብሎኝ አይደለም አላለም አራ ዲቦራ ያው በጌታ ፍል አሁን በግምት ዮናስ አላልኩም ሳሙኤል አላልኩም ዮናስ አይደለም ስፔሲፊክ ቦታው ህይወቱን መንፈሱን ስለ ችግሩ ስለ ልጆቹ እስቲ አሜን አሜን ልጸልይላችሁ ከዚህ በኋላ የማያሻማ ጸጋ ባንተ ይገለጣል አሜን የማያሻማ አሜን የማያጠራጠር አሜን እቲምቱ ለማኖ የማያስብል አሜን ትክክለኛ ቦታ በትክክለኛ ጉዳይ ባንተ ወጥ ይፈጸማል አሜን